እስካሁን ባየናቸው የባዮሎጂ ቪዲዮዎች ውስጥ ስለ ባዮሎጂ ምንን እንደሚያጠና አይተናል ስለተለያዩ በባዮሎጂ ውስጥ በምስል የሚገኙ ክፍሎችም አይተናል በተጨማሪም ባዮሎጂ ለህብረተሰቡ እንዴት እንደሚያገለግልም በሰፊው ሸፍነናል በተለይም በግብርና ዘርፍ ላይ ባዮሎጂ የሚጫወተውን ሚና አይተናል በምግብ ኢንዱስትሪ ውስጥ እና በተለያዩ ኢንዱስትሪ ውስጥ ባዮሎጂ የሚጫወተውን ሚና አይተናል ከአካባቢ ሳይንስ ጋርም ባዮሎጂ ያለውን ጥምምር አይተናል በተለይም አካባቢ ጥበቃ ጋር በተያያዘ ህብረተሰቡን ከማስተማር ጋር በተያያዘ የተለያዩ የአየር ለውጥ እና የአየር ብክለቶችን ለማቆም ወይም ለመቀነስ ባዮሎጂ የሚጫወተው ሚና በትንሹ አይተነዋል እና እነዚህን እርሶች በሰማችሁ ወይም ባያችሁበት ጊዜ ምናልባት ብዙ የሚደጋገሙ ወይም ተመሳሳይ የሆኑ የባዮሎጂ እሴቶችን ልብ ብላችሁ ይሆናል በዚህ ቪዲዮ ላይ በባዮሎጂ ትምህርት ውስጥ ያሉትን እሴቶች ነው የምናየው ስለ ባዮሎጂ ስንማር ስለ ባዮሎጂ እየበለጠ እያወቅን ስንሄድ አካባቢያችን በጣም እየወደድ ነው እንሄዳለን ህይወት ያለውንም ህይወት የሌለውንም ነገር እንወዳለን ጋራውን ሽምፅ ሸለቆን እንስሶች ዛፎች አካባቢያችን በአጠቃላይ መውደድ እንጀምራለን ስለምንወደውም አካባቢያችን መጠበቅም እንፈልጋለን ህይወት ስላላቸው ነገሮች ሁሉ የማወቅ ጉጉትም ያድርብናል ይሄም ጉጉት ኪሪሲቲ ይባላል የማወቅ ጉጉት ኪሪሲቲ ተብሎ ይታወቃል ስለተለያዩ ህይወት ስላላቸው ነገሮች እያወቅን ስንመጣ ደግሞ እነሱንም እንወዳቸዋለን በተጨማሪም እናከብራቸዋለን ወይም ሪስፔክት እናደርጋቸዋለን ስለምናከብራቸው እንዳይጎዱ እንፈልጋለን እነሱንም እና እኛ ጋር ግጭት እንዳይኖር ከሰውና ከእንስሳ መሀል ግጭት እንዳይኖር የሚያስማማ ሁኔታዎችን እናዘጋጃለን የተለያዩ የህይወት ያላቸው ነገሮች የሚኖርበት አካባቢንም እንጠብቃለን እንዳይጎዳባቸውም እናደርጋለን ማለት ነው ከዛም አልፎ ደግሞ ከህብረተሰብ ጋር ያገናኛል ባዮሎጂ ባዮሎጂ ከህብረተሰብ ጋር በግልጽ መነጋገርን መወያየትን ይደግፋል እና ህብረተሰቡን በምንወያይበት ከህብረተሰቡ ጋር በምንነጋገርበት ጊዜ ለህብረተሰቡ የሚጠቅሙ ነገሮችን እንዲኖር ያደርጋል ለምሳሌ አሁን ይሄ ክፍል ሀገር ውሃ ጥረት ያለበት አካባቢ የውሃ ምንጭ እንዲኖር ያደርጋል ባዮሎጂ ለህብረተሰቡ ጥቅም ያመጣል ህብረተሰቡም በተመሳሳይ አካባቢውንም እንዲጠብቅ ያደርጋል ህብረተሰቡ ስለ አካባቢ ከተማር በኋላ እና ስለተለያዩ ነገሮች ጥቅም በባዮሎጂ ትምህርት እና በውይይት ካወቀ በኋላ አካባቢውን ይጠብቃል ለምሳሌ እነዚህ አርሶ አደሮች አካባቢያቸውን እየጠበቁ ነው ያሉት ዛፍ እየተከሉ ነው ያሉት ምክንያቱም የዛፍን ጥቅም ስለተረዱ አፈር መሸርሸርን እንዳይኖር ስለሚያደርግ ስላወቁ አካባቢያቸውን መጠበቅ ስለፈለጉ ዛፍ እየተከሉ ይገኛሉ እናም ባዮሎጂ ይህን ሁሉ የተለያዩ ጠቃሚ የሆኑ ሴቶችን ያስተምራል ማለት ነው ልደግማቸውን እሴቶቹን የአካባቢ ፍቅርን ያመጣል ወይም ይጨምራል አካባቢያችን ስለሚኖሩ ስለተለያዩ ህይወት ያላቸውን ነገር የማወቅ ጉጉትን ይፈጥርብናል ከህብረተሰብ ጋር በግልጽ ወይም በኦፕነስ በግልጽ እንድንወያይ ያደርጋል በአካባቢያችን ውስጥ ስለሚገኙ የተለያዩ ህይወት ያላቸው ነገር እንድናከብር ያደርጋል በተጨማሪም የባዮሎጂ ትምህርት የቡድንና የመተባበር ስራን በጣም ይጠይቃል ያው እዚህ ላይም እንዳየ ነው ከህብረተሰብ ጋር መነጋገር መወየትን ይጠይቃል ክፍል ውስጥም ባዮሎጂ በምትማርበት ጊዜ ከጓደኞቻችሁ ጋር ብዙ የተለያዩ ስርአቶችን አብራችሁ ታደርጋላችሁ ክፍሉ ክፍል ውስጥ ማለት ነው እና ከመተባበር ጋር ደግሞ ከቡድን ስራ ጋር ደግሞ የሚመጡ የሚገኙ ሌሎች በጣም ጠቃሚ የሆኑ የባዮሎጂ እሴቶችም አሉ በሳይንስ እና በባዮሎጂ ትምህርት ውስጥ የተግባራዊ ስርዓቶች በብዛት ይገኛሉ እነዚህም ተግባራዊ ስርዓቶች በምትማሩበት ጊዜ በቡድን ነው የምትማሩት ወይንም የምትሰሩት እና በቡድን በምትሰሩበት ጊዜ የተለያዩ እሴቶችን ትማሩበታላችሁ ምክንያቱም የቡድን ስራ አስተሳሰብን የሚያዳብር ሲሆን በትምህርት ስኬትንም ያስከትላል እናንተ በቡድን ስራ በምትሰሩበት ጊዜ የምትማሩት ወይንም የምታዳብሩት እሴቶች አንደኛው ከቡድን አባላቶቻችሁ ጋር ተባብራችሁ መስራትን ትለምዳላችሁ ወይንም ትማራላችሁ በግልጽ መነጋገርን ትችላላችሁ ወይም ትለምዳላችሁ ከግልጽ መነጋገር አልፎ ደግሞ ሀሳባችሁን በነፃነት መግለጽም ትችላላችሁ በግልጽ መነጋገር በፊትም አውርተነዋል ኦፕነስ ብለነዋል ከዛ ደግሞ በአስተሳሰብ በነፃነት መወያየት እና መነጋገር ሁሉም የቡድን አባላት ያሰበውን አይ ይሄ እንደዚህ ነው ወይም ይሄ እኮ ቢሆን ኖሩ እንደዚህ ያመጣል አይደለም እንዴ በሚል ከግልጽ ከመሆን ጋርም ነፃነት ማወራትም መነጋገርም አብሮ ይመጣል ስለዚህ ፍሪደምም ይገኛል ማለት ነው በተጨማሪም የቡድን አባላት በሚያወሩበት ጊዜ ወይም ሀሳባቸውን በሚገልጹበት ጊዜ በነፃነት ሀሳባቸውን በሚገልጹበት ጊዜ ሌላው የቡድን አባል ማዳመጥ አለበት ሲያዳምጡም ሌሎችን ለመረዳትና አመለካከታቸውንም ከግምት ለማስገባት ነው ስለዚህ ቡድን አባላት መቻቻል አለባቸው መጣላት የለባቸውም መሰዳደብ የለባቸውም የአንዱን ሀሳብ አዳምጦ ለመረዳት መሞከር ሌላ ሀሳብ ካለ ደግሞ ጨምሮ የዛ ቡድን አባል ሀሳብ ላይ መጨመር ይቻላል ወይም አይ እንደ ሱኩ አይደለም እንደዚህ ነው ብሎ መናገር ይቻላል ስለዚህ መቻቻል አለባቸው አንደኛ ነገር ሁለተኛ ነገር አንደኛው ቡድን አባል በሚያወራበት ጊዜ ሌላኛው ቡድን አባል በትህትና ማዳመጥ ይኖርበታል በተጨማሪም ደግሞ እርስ በራስ መከባበር አለባቸው ስለዚህ እነዚህ ሶስት ሴቶች ናቸው ማለት ነው ከቡድን ስራ ጋር የሚገኙት ከቡድን አባላት መሀል ግጭት የሚያስከትለው አብዛኛውን ጊዜ አለመግባባት ወይም የሀሳብ ለውጥ ችግር ሲኖር ነው ስለዚህም የዚህ መፍትሄ በቡድኖች መል ግጭት እንዳይኖር መፍትሄው አንድ ቡድን አባል ሀሳቡን ወይም ሀሳቧን በጥሩ ሁኔታ ማሳመን መቻል አለባት ወይም አለበት ይሄንም እሴት ሪዝኒንግ ይባላል ስለዚህ ሌሎች ቡድን አባላትን ማሳመን መቻል ማለት ነው ይሄ በጣም አስፈላጊ ነው ምክንያቱም ከጸብን ስለሚያስቀር ማለት ነው እና ያም ቡድን አባል በግልጽ በእውነታ መናገርም ያስፈልጋል ለማሳመን ማለት በውሸት ሳይሆን በእውነት ተናግሮ መሳምን መፍትሄዎችን ማስረጃዎችን አቅርቦ ሌሎችን ቡድን አባላት ማሳመን መቻል አለበት ስለዚህ በማስረጃ ማሳመን ሪዝኒንግ ብለናል እና ሀቀኝነትን መሆን ኦነስቲ የመጨረሻዎቹ እሴቶች ሲሆኑ እነዚህ አስር የእሴቶች ከባዮሎጂ ትምህርት ውስጥ የምናገኛቸው ናቸው ከባዮሎጂ ትምህርት የሚገኙት እሴቶች አውቃችኋል እናም ቤት ስራ የምሰጣችሁ ዛሬ እነዚህን እሴቶች ተጠቅማችሁ እነዚህን ሁለት እርሶችን እንድታስቡበት ነው የመጀመሪያው እርስ በእንስሳ ላይ የሳይንሳዊ ጥናት ማካሄድ ስነ ነው የሚለው አስቡበት አስባችሁ እናንተን ምን እንደሚሰማችሁ ጻፉት ከነዚህ ምሴቶች ይህን እነዚህን ምሴቶች ሀሳባችሁ ውስጥ አድርጋችሁ ከባዮሎጂ ከሚገኙ ሴቶች ጋር ይሄ ርዕስ እንዴት ሊገናኝ እንደሚችልም አስቡበት ሁለተኛው ደግሞ እንድታስቡበት የምፈልገው ጥያቄ የዓለም ሙቀት መጨመር ለሰዎች ጉዳት ያደርሳል ወይ የሚለው ነው እናም እንዴትስ ጉዳት ሊያደርስ ይችላል ስለዚህም ጥያቄ አስቡበት እነዚህን አስሩን ሴቶች ተጠቅማችሁ አስሩበት አስቡበት ከጓደኞቻችሁን ጋር መዋየት ትችላላችሁ በቡድን ተዋይታችሁ የእነሱን ሀሳብም መቀበል በገልጽ በሆነ መንገድ ሀሳባችሁ ለእነሱ መንገድ እየተከባበራችሁ በትህትና እየተሰማማችሁ እርስ በራሳችሁን እያሳመናችሁ ስለነዚህ ሁለት እርሶች በሰፊው ተነጋገሩ በተጨማሪም ሌሎች እንደዚህ የሚያሳስብ ርስ ካለ ስለነሱም ርሶች ተነጋገሩ